بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته إيه قدمي على توحيد يتسنيو بروغراماتشنو كفل أسرى سبات ما تناكر ياوج ነቢዩ ሰለላሁ ዐለይሂ ወሰለም የተላኩባቸው አጋሪዎች በአላህ ፈጣሪነት ያምኑ ነበር ሲባል አንዳንዶች አሳሳች በሆነ መልኩ የቁርአን አንቀጾችን በመጥቀስ ሊያስተባብሉ ይሞክራሉ። ከነዚህ ለማሳሳቻነት ከመያውሏቸው ሸሪዓዊ ጥቅሶች ወይም ቁርአን ውስጥ ጥቂቶቹን እንመልከት። አንደኛ وقالوا ما هي إلا حياتنا الدنيا نموت ونحيا وما يهلكنا إلا الدهر وما لهم بذلك من علم إن هم إلا يظنون علوم እሷ ህይወት የቅርቢቷ ህይወት እንጂ ሌላ አይደለችም። እንሞታለን እንኖራለንም ከጊዜ በስተቀር ሌላ ያጠፋንም ለነርሱም በዚህ ምንም ዕውቀት የላቸውም እነሱ የሚጠራጠሩ እንጂ ሌላ አይደሉም። ሱረቱል ጃሲያ አንቀጽ 24 ከዚህ በመነሳት ጥቅልል አድርገው ሰዎቹ በፈጣሪ መኖር ከናካቸው ያምኑ ነበር ይላሉ። ነገር ግን ከሙትም ህያውን የሚያወጣ ከህያውም ሙትን የሚያወጣ አስማን ነው በላቸው በርግጥም አላህ ነው ይላል። የምንትለዋን አንቀጽ እናስተውስ። ግፋቢል በአንቀጹ የተወሱት ሰዎች በፈጣሪ መኖር ከመያምኑት አጋሪዎች መሃል የነበሩ ጥቂት እምነት የለሾች ናቸው። እነዚህ ሰዎች ራሳቸው ጊዜ እንጂ ያጠፋን ማለታቸው ሞቶ በመነሳት ማስተባበላቸው ዲሆም በጊዜ ማካራታቸው እንጂ የፈጣሪን መኖር መካዳቸው እንዳልሆነ የጠቀሱ አለሞች አሉ። ልክ ብዙ ሰዎች በአገራችን ጊዜ ሹአሚሻሪ እንደሚሉት ይህን ሲሉ አባባሉ ጥንቃቄ የሚሻ ከመሆኑም ጋር ጊዜን ፈጣሪ አድርገውት እንዳልሆነ ግን ለማንም አይሰወርም። ሁለተኛ وَإِذَا قِيلَ لَهُمُ اسْجُدُوا لِلرَّحْمَنِ قَالُوا وَمَا الرَّحْمَنُ أَنَسْجُدُ لِمَا تَأْمُرُنَا لِلرَّحْمَنِ سَجَدُوا بَتَبَعَلُوا غِزِي مَا نُوَ الرَّحْمَنِ أَنْتَ لَمَتَّازَنُوا يَمِنْ سَجْدَوْا عَلُوا سورة الفرقان أنكاز سلسام የሁዳይቢያ ስምምነት ጊዜም የሙሽሪኮቹ ተደራዳሪ ሱሃይል ቢን አምር በአላህ ይሁንብኝ አርህማን ምን እንደሆነ አላውቅም ይልቅ አላህ ሆይ በስምህ ብለህ ጻፍ ብሏል። በእነዚህ ማስረጃዎች ላይ አርህማንን እንደማያውቁ የተናገሩ ነው። ይህን መነሻ በማድረግ ለአጋሪዎች ሙግት ጆሯቸውን በመስጠት ሰዎቹ ከናካቴው በአላህ ያምኑም ነበር ነው የሚሏሉ። ይስተዋል ራሶ ሱሃይል ኢብን አምር መሐላውን እየማለው በአላህ ነው። በዚያ ላይ ደግሞ በስሚከ አላሁመ ብለህ ጻፍ ነው ያላቸው። አላሁመ የሚለው ቃል አላህ ሆይ ማለት እንደሆነ ታላላቅ የአረበኛ ሊቃውንት ገልጸዋል። ለምሳሌ ታላቁ የቋንቋ ሊቅ አቡ ኢስሐቅ አዘጃጅ እንዲህ ይላሉ። አልኸሊል ሲበወይህና በእውቀታቸው የሚታመኑ የነህው ምሁራን በሙሉ አላሁመ ማለት አላህ ሆይ ማለት ነው ብለዋል። ሊሳኑ ልዓረብ ቅጽ 13 ቅጽ 470 ስለዚህ ሰዎቹ ረህማን የሚለውን የአላህን ስም ለመካድ የተውተረተሩ እንጂ ጭራሽ በፈጣሪ የካዱ እንዳልሆነ እንረዳለን ማለት ነው። በጨለማው የጃሂልያ ዘመን ከገጠሟቸው ግጥሞች ውስጥ አላህን ረህማን ያሉ የጠሩባቸው ማስረጃዎች እንዳሉ
ታዋቂ ቁርአን ተንታኝ ኢብኑ ከሲር ረሂመሁላህ ይገልጻሉ። ኢብኑ ጀሪርም ቀደም ብለው የዘመነ ጃሂልያውን ግጥም በመጥቀስ ተመሳሳይ ነገር አስፍረዋል። አክለውም ይችን አንቀጽ መነሻ አድርገው አረቦች አርህማንን አያውቁም የሚሉ ሰዎችን ሞኞች እንደሆኑ ነው የገለጹት። ስለሆነም የሙሽሪኮቹ ተደራዳሪ አርህማንን አላውቅም ማለቱ ልክ ፊራኦን ያወቀ በአላህ እንደካደው አይሁዶች ልጆቻቸውን ከመያውቋቸው በበለጠ ነብዩን ሰለላሁ ዐለይሂ ወሰለም ያወቁ እንደካዱት እንደሆነ ይልቁንም ውስጣቸው ያወቀ እጃን ሰጥም ይያሉ እንደሆነ አስረግጠዋል። ጃሚዑል በያን ቀጽ 1 ቀጽ 131 እንዲያውም ከአላህ መኖርም በላይ በብቸኛ ፈጣሪነቱ የሚያምኑ እንደነበር የሚያረጋግጡ እጅግ በርካታ ቁርአናዊ ማስረጃዎችን አሳልፈናል። ለማስተዋስ ያክል ማን ፈጠራቸው ብለህ ብትጠይቃቸው አላህ ነው ይሉሃል የሚለው አንቀጽ ግልጽና የማያሻማ መልእክትን ያዘው። በተጨማሪም ሰዎቹ ለአላህ የተለያየ አምልኮቶችን ይፈጽሙ እንደነበር የሚታወቅ ነው። ለምሳሌ ሐጅ አድርጉ ነበር። ሐጁ ሽርክ ቢቀላቀልበትን አላህን አስበው ይፈጽሙት እንደነበር ከሚያስረዱ ግልጽ ማስረጃዎች ለበይክ አላሁመ ለበይክ ማለታቸው ነው። አቤት አላህ ሆይ ጥሪህን ተቀብለን መጥተናል እያሉ በአላህ ስም ነው ሲጣሩ የነበረው። በጣዖቶቻቸው እንደሚምሉት ሁሉ በአላህ መማላቸው ሌላው በአላህ ያምኑ እንደነበር ከሚያሳዩ ማስረጃዎች ውስጥ ይጠቀሳል። ከዚህ ባለፈ አላህን ይዘው ሌላንም ይጣሩ ስለነበር ከአላህ ጋር አንድንም አትጣሩ ተባሉ። ደግሞም የልባቸውን የሚያውቀው አላህ እነሆ ያ የሚልህ ነገር እንደሚያሳዝንህ በርግጥ እናውቃለን። እነርሱም በልቦቻቸው አያስተባብሉህም፣ ነገር ግን በዳዮቹ በአላህ አንቀጾች ይክዳሉ ይላል በሌላ የቁርአን አያም። ታዲያ ያወቁ አናውቅም የሚሉትን ሙሽሪኮች እንመን ወይስ በመላሳቸው ቢያስተባብሉም ውስጣቸው ያውቃል የሚለልን አላህ ሱብሓነሁ ወተዓላ? እውቀተ ረቂቅ ውስጥ አዋቂ የሆነው የፈጠረ አምላክ አያውቅምን ይላል ቁርአን። እንደ ውስጥ አዋቂው ማንም አይነግርህም ይላል በሌላ የቁርአን አያ። ፊራውንስ የፈጣሪን መኖር አላውቅም ቢል እውነቱን ነው? እውነቱን ነውን? እሱን እንመን ወይስ እነኝህን ተአምራት ማስረጃዎች አድርጎ ያወረዳቸው የሰማያትና የመሬት ጌታ እንጂ ሌላ እንዳልሆነ በእርግጥም አውቀሃል የሚሉትን ሙሳን? እንዳላዋቂ የሚጠይቀውን ፊራውንን እንመን ወይስ የለም ታውቃለህ የሚሉትን ሙሳን? የሁሉ ፈጣሪ ውስጡን አዋቂ የሆነው ጌታ ይመሰክራል። በምስክርነት በኩል አላህ በቃ ፊራውንና ህዝቦቹን ተአምሮቻችንንም ግልጽ ሆነው በመጡላቸው ጊዜ ይሄ ግልጽ የሆነ ድግምት ነው አሉ። ነፍሶቻቸው ያረጋግጣቸው ሆኖ ሳለ በበደልና በትዕቢት በነሱ ካዱ። ሱረቱ ነምል ይቀጥላል።